من هو نشال؟ من ما نشوف؟ من هو نشال ليني كربي؟ من هو نشال ليني أبابا؟ فجأة تايسر حزن على لينو تشوف استقرنبا. بيت سبين نكى؟ أنت أنت ما مني سلان تسوقن؟ هنا تون نجارين تفكرين على لهجة؟ كان شيء تشالة. ليلان دم ما يمت على بيسا يردا. أنتي ناقين تون كوان هي مونيو لبي يهاليت فندا. እሱን ደስታውሰኝ ፕሮፋይል ቀየርኩ ፎቶ ፖስት አደረኩ የሌለኝ ነገር ስቶሪ ዳረደርኩ እንደ ዘጠናዎቹ ሱሪ ለ2010 ነፍሴ ልክ የማትሆኚ የበዛሽ ለራሴ እኔ አፍቃሪ ነኝ ለፍቅር መሰጠት ጠንቅቆ የገባኝ ባፈቅርም ልንገርሽ አንቺ ግን ሸቀጥ ነሽ متنال ود ود يجازي تشدي فاميليو تشديوم عادي سوچ اما ناچو وزا زاري فتام ያደርጓችሁ እንዴ ተማሩ ባቻላችሁ ያላችሁ የግጥም ሰብስቦች ይዘን ከቻሳ ብለና እስከመጨረሻው ከኔ ጋር እንደዚህ ቻናል አዲስ ይሆናል ፋሚሊዎች ሰብስክራይብ ማድረግ ይደውል ምልክቱን ያብራችሁ ጀማውን ተቀላቀሉት ሁላችሁ ሰምታችኋል ቪዲዮውን ላይክ በማድረግ ጀምሩ ቀጥታ ወደ ጉዳያችን ባንቺ መነከሱ ባገር ሙሉ ቆንጆ ከመሳም ይበልጣል መዳቧን ባርሽ ካልማዝ ከንቁ ይልቅ ውድ ያወጣል በሞላ ሴት ብዬ ያመል ሆኖብኝ ስትገፈትሪኝ እጄ ወደ ሌላ ግፊያሽ እንደሚበልጥ ተረድቼ መጣው ሽካቀፈኝ ኋላ ሽካቀፍኩኝ ኋላ እናም በይስደቢ እንዳሻሽ እርገሚኝ እኝ በግልምጫ ወደ ልብ የሚደርስ ከጀርባው ፍቅር የለም የሌሎች ቁልምጫ አልማጫ ቆላማጭ ከመጫወትብኝ ልክ እንደለመርሽው ልክ እንዳስለመርሽ ተቆሰታተሪ በትንሽ ትልቁ ቢኳለው ኩርፊያሽ ነው ቺዎች ቢስቁ ወነተልሻለው ድድ ተነከሰው ሲፍቁ ከዋሉት አይንሽ ያቀረረው ካሊና ይቀራል ከፊቴ ከቆሙት ልፋላፍ ቆንጆች 32 ጥፍ እንባሽ ጥርሱ ያምራል አሁን አበባይ ሌሎች ዝምታ ውስጥ ከሞላው ጫጫታ እብጀት ጭቅጭቅሽ እልፋለሁ ዝምታ ግን አለማውቄ ጉጉት እየሆነኝ ልብ ያለው ይመስል እግር ያጀገነኝ በሸሸውሽ በኩል ለቁጥር የበዙ እንስቶች ደባብሰው ፊቴን ያመቁኝ እኔን ግን አለብየ ስስት ያዘለውን ጥፊሽን ነበረ ዘውትር የሚያስናፍቁኝ ዓለም ለውሸቷ ተነስንሳ ሽቶ ወደ ሌለ መንገድ ስትጠራኝ ጊዜ ልቤ ተጎትቶ ካሸተተው ኃያል ብልጭልጭ መዓዛ ቆዳዬን የሚያውቀው ውዴ ያንቺ ላብ ነው ልቤን የሚገዛ እና ምን ይፍቅር ቢዘገይም እንኳን ገብተሽኛል ዛሬ ገብተሽኛል ዞሬ በነጋ በጠባ ጣላቴ ነሽ ምልሽ ውዴ ያንቺ ነሽ ፍቅሬ ወድሻለሁ ምንደቀ ቶቻችን ያወቀን መስሎን እርድና መስሎን ሰው ቤት ሰው ይመጣል ይያልን ወነተኛ ፍቅራችን ጎርተን ይሄድ ነው ግን ያው በኋላ ይገባል ብዙ ጊዜ ሰው ካጣን በኋላ ነው ያ ሰው መልካም ሰው እንደሆነና ለኛ ጥሩ ሰው እንደሆነ የምንረዳውና እንዳትበሉ የምሬ ነው እንዳትሸወሩ ያዛችሁትን አጥብቃችሁ ያዙ መሄድ ለፈለገ መራራቅ ለማረው በንባል ሸኝም ሳቂ መንገዱ ነው አልቀሽ ሸኝጪ አላሰኝም አጀብ ምን ተቀም ሊኖረው ባስመሳይ መታጀብ ማስመሰሉ ከብዶት ለሄድ ካለኝማ ሃየ ማሰላማ ማልጭንቂ ቻው በቃ ቻው ኤምሬ ነው ቻው ወሏቸው ማስመሰል ፍቅር የሌለበት መውደድ የሌለበት ወነተኛ ስሜት የሌለው ሰው ጊዜያችሁ ነው የሚፈጀው ማሰናበቱ መልካም ነው እንደዚህ አይነት ሰዎች ደግሞ ሰው እየቀረባችሁ ነጥ ፍቅር ሳይኖራችሁ ዝም ብላችሁ ባንደበት ብቻ ባህፍቻ ወዳለው ምን ይገደመኔ ያላችሁ የዘው ጊዜ አታቃጥሉ እሺ ምክንያቱም አንተ ከሷ ጋር መታጠፋው ጊዜ እሷ የነገዋን የወደፊት ህይወቷን የምትወስንበት እለት ሊሆን ስለሚችል ፍቱ ከሁሉም ሰው ጋር አብሬ ብስቅም ስለምስቅ ብቻ የውስጥ የሚከፋት አንድም ሰው ያቅ ያብዛኞቻችን እውነታ ነው አይደል? ብዙዎቻችን አፋችን ጠሳችን ላገኘ ሁሉ በቃ ይስቃል ውስጣችን ግን ደምቷል ውስጣችን ግን ቆስሏል እንደዛ አይነት ሰዎች ካላችሁ አይዟችሁ ጠንክሩ
በርቱልኝ ያልፋል ያላችሁበት ቻሌንጅ ያልፋል ያላችሁበት ችግር ያልፋል የተሻለ ቀን አለ ምክንያቱም ማለፍ የተፈጠረዋ ህግና ደንብ ነው ግዴታው ነው ያልፋል ስለዚህ አይዟችሁ በርቱልኝ እሱን ደስታውሰኝ ፕሮፋይል ቀየርኩ ፎቶ ፖስት አደረኩ የሌለኝ ናመል ስቶሪ ደረደርኩ ከቫዝሊን በስተቀር ሌላ ማያውቀውን ይንደረክ ኮንፈረንስ ቻፕስቲክ ለቀቀኝ ጉንጉኔን ፈትቼ ጸጉሬን አንፈላስስ ሎሚን ወዲያ ጥዬ ሽቶ ተነሰነስ እሱን ዳስታውሰኝ ከቤቱ በር በኩል ቀኑን ተመላለስ መግባት እስኪ ቀረኝ ከደግ ተገታ በሱ ለመታወስ ሌላ ሴትን ፈጠር እና ሲመሻሽ ጊዜ ከደጁ ቢያገኘኝ አላውቅሽም አለኝ እሱን ዳስታውሰኝ ያደረግኩት ሁሉ በሱ ዘንድ አስረሳኝ ቻፕስቲኩም አልቀረም እዚህ ግጥም ውስጥ ምን ታያላችሁ መሰላችሁ ጋይስ እሱ እንዲወዳችሁ ብላችሁ ከራሳችሁ ማንነት ወጣችሁ ሌላ ማንነት ይዛችሁ ያ ነገር ሳይሳካላችሁ ሲቀር ምን ያህል እንደሚያበሳጭና ምን እንደሚያደርግ መረዳት አይከብድም ስለዚህ በማንነታችሁ ኑሩ እሺ አንዳንድ ሰዎች አላችሁ ሀብታም ሆናችሁ ሲትሉት ምንም ሳይኖራችሁ ባዶ ኪስ አንዳንድ ሰዎች ደግሞ አላችሁ በቃ በሰው መኪና እኔ መኪና ነው ብላችሁ ምከሩትማ ማንነታችሁ ነው የሚያዋጣችሁ ምክንያቱም ዋሽታችሁ ሰው ስቀርቡ ነገ ወነቱ ሲታወቅ እዛ ሁኔታ ውስጥ ያገኛችሁት ሪሌሽንሺፕ ይበተናል ስለዚህ አታቁም በቃ የራሳችሁ ማንነታችሁ ነው ፈጣሪ የሰጣችሁ ማንነታችሁ ነው ሱናምናችሁ ተቀበሉ በራሳችሁ ማንነት ኑሩ ስሚ ዛሬ ምን እንደተላን ድምጼና ፍቅሻ ከነጋስን ጊዜ ስልኩን አንስተሻ አይደውልም እንዴ ስቲ ማን ሰማሽ ስንቱስ እርሽው ብሎሽ ከስንቱ ተጣላሽ እሺ ታዲያ ዛሬ ምን እንደተላን መልኬና ፍቅሻ ያኔ ፎቶ ፍሬም ስንቴው ልውለሻ ውሸት ነው አይደለ ሰብረሽዋል አሉኝ ጣልተሽኝ መስሏቸው ስንቶቹ አበሰሩኝ እሺ ታዲያ ድምጼ መልኬም ባንድ ጊዜ ከናፈቀሽ እንገናኝ ስልሽ ምንድነው ያስቆረፈሽ ግዴለሽም ወደሽ ነው መነጫነጫ በዛሹ እናል ታዲያ ከሚጨንቅሽ አግብተሽኝ ብትሞክሪ እንጃ እንግዲህ ምን ማለት እንዳለብኝ እንጃ እስኪ እናንተ አግዙኝና ይሄ ግጥም ምን ትሉታላችሁ ይሄን በምን አይነት አረዳድ ትረዱታላችሁ ኮሜንት ሴክሽን ላይ ጻፉልኝ እንደ ዘጠናዎቹ ሱሪ ለ2010 ነፍሴ ልክ የማትሆኚ የበዛሽ ለራሴ እንዳላስጠብብሽ ኪስሽ አጉሎ ነው ለብሸሽ ለሚያይኝ ቅጥነቴ ተጋኖ የማረገው ሳጣ ሀገሬው በሞላ አውልቃት እያለ ዘውትር ቢመክረኝም ሰፍተሽኛል ብዬ እንዳልረውራት እኔ እኮ ደሃ ነኝ ቅያሬ የለኝ ግን ተደናቅፌ ሳልቀር ከመንገዴ አጉል ቦታም ወልቀሽ ሳይጋለጥ ጉዴ እኛ ሰፈር ባሉ እድሜ በጠገቡ ጎበዝ ልብስ ሰፊ በኪስሽ ጨክነሽ ምን አለበት ጉዴ ልብስ ብታሰፊ የራሴ ለማረግ በላቤ ገዝቼ የሰው የለበሰ መስየስ ከመጪ አንድ ቀን ቆርጦልኝ ለምምጡን ትቼ ስም እንደሆን ስም ነው ታይ እንዳንልያይ እርቃን ይሉት ይያልኩኝ ሰነግርሽ ለንደን አይነቱ ሰው ለሌለው የሚሆን ከቶ ባይገኝም ካንቺ የተሻለ መርጦ ለመሸመት አቅም ባይኖረኝም ዞሮ ዞሮ ካኔ የምትዩ ነገር እኔ አላማረኝም ምክንያቱም ዓለም ቢሰፋ ቆዳ ያይሰፋኝ የገባው ገብቶታል የተረዳው ተረድቶታል እኔ አፍቃሪ ነኝ ለፍቅር መሰጠት
ጠንቅቆ የገባኝ ባፈቅርም ልንገርሽ አንቺ ግን ሸቀጥ ነሽ ለገንዘብ ለንዋይ ራስሽን እየሸጥሽ ስም በሌለው ፍቅር ባልገባኝ ጨረታ ያሎ ያነሳሻል ያጣ ካስቀመጠሽ ቦታ የእውነት ቢመስለኝም የኔና አንቺ ፍቅሮ ለካስ ኮንትራት ነው ስጃልቀሮ ገንዘብ ያለው ሁሉ አንቺ ጋር ሰርፊዟል ባለተራ እስኪያልቀው ጊዜ ይጠብቃል ለነገሩ እኔም ጠባቂ ነኝ የአፍቃሪ ልቤ ከአንቺ ታፌላ ጋር አጣብቆ የሰፋኝ እናልሽ ብዙ ሰው ቢቀድመኝ ብዙ ሰው ቢቀድመኝ ቢበዛ ውዳሴ ከኋላ ሰልፍ ነኝ እኔም እስኪሞላ አንቺ አራቀኝ ጊዜ ያንዳንዶቹ ፍቅር ገንዘብ ይወጥረዋል ያንዳንዶቹ ፍቅር ዘረኝነት ይበትነዋል ብቻ ሁላችንም በተለያየ መንገድ ቁስል አለን አይደል የተጎዳንበት ይሁን ቁስል አለን በሆነ ሺ ጊዜ ባታሽ ባይሳካልኝ ተስፋዬ በህልም ያየሁሽ ብዬ እንዴት እንዲህ ደስ ይለኛል ይህን ያህል ናፍቀሽኛል የሰውር አይስበኝ ለህልም ግቡ ግድ የለኝ ደንዛቢስ ነኝ ለሆድ ቅርስ አንቺን ይላል ስጋ ነፍሴ ለምን ጠላው ሰውና ህል ናፍቀሽኛል ይህን ያህል ያየ ያቀዋል እኔ ምንም ማለት አልፈልግም ያየ ያቀዋል የቀመሰ ያቀዋል ተፈቀረ ይገባዋል ይሄ ነገር አንዴሮቻችሁ ላይገባችሁ ይችላል ያው ጊዜው ሲደርስ ይገባችኋል አንዳንድ ነገሮችን ተምራችሁ አጥንታችሁ አይገባችሁ ልክ ጊዜው ላይ ሲደርሱ እዛ ሁኔታ ውስጥ ሲደርሱ እዛው መንገዱ ላይ ስትገቡ ትማራላችሁና ጊዜው ሲመጣ ትማራላችሁ ላንቺ መሰስተው ነፍስ እንኳን ሳይኖረኝ ያቀናጣሁሽ ወዴት ብትሸሺ ነው ከገዛ ልቤ ውስጥ ፈልግ ያጣሁሽ ሳጣሽ አይጨንቀኝም ሳገኝሽ አይገርመኝ እንዳምና ካቻምናው ናፍቆትሽ አያመኝ አረ ምን ሆኜ ነው ጉዴ ልወቅ ብቻ እንዲህ ነው መለየት ይሄ ነው ጥላቻ የትዝታሽ ጠረን ሸቶኛ አይራመድም የሳምኩት ከንፈርሽን ሌላ ሰው ሲስመው በቅናት አልነድም እንደ ሩቅ ወዳጅ ነው የሚከነክነኝ እኔ ግን ልክ ነኝ አረ ተይ ግድ የለም ይሄ ልክ አይደለም እንኳን እናኖሬ በሞት መንጋጋ ላይ እየተራመድኩኝ አንቺን ለወደድኩኝ ወድጄሽ ላበድኩኝ ልቤ ስፈልጌሽ ማጣቴ ሳይገርመኝ ከትዝታሽ ይልቅ መረሳት ሲቀድመኝ ወዴት ሄደሽ ልበል ጠላኋት ልበል የትኛውን እውነት አምኜ ልቀበል ይህ ሁሉ ሲሆን እንደ ሩቅ ወዳጅ ነው የሚከነክነኝ እኔ ግን ልክ ነኝ እኔ ግራ ይገባኛል ከእናንተ ልስማ በቃ በኮሚኒቲ ፋሚሊ ከእናንተ ልስማ እኔ ልክ ነህ ለማለትም ይከብደኛል ልክ አይደለህም ለማለትም ይከብደኛል በወል ሲፈረጅ የአዳም ዘር ሁሉ ላይን ሳይገቡ ለራስ ሲቀሉ እደሰታለሁ ባዩክ እንደው ነው ብዬ ሳስብ እደሰታለሁ ይሁን አትወጣ አትታያቸው ፈገግታ ይቅር አይገባቸው ዝምታ ይሁን ይበቃል ለኔ ቃለ ድፍረቴ የሚሆን ለአንድኔ አዩቤ ትረፍልኝ ከአፋቸው ስም ሊያወጡልህ አቅም የላቸው እንኳን ተባለ የአዳም ዘር ሁሉ እውነት የለውም ያላየህ አንተን ፍቅርን እንዴት ማይረዳው እኔ ብቻ ያው wait for it እውነት ፍቅረኛ ኖሯት ውሸትን እንደባል ይዘው ደልቷት እንዳባወራ ጊዜ ኖሯት ላትገዛው እንዳሻው ሲደባብሳት ከጉያው እየደበቀ ሻክሮ ባደፈ መዳፍ የእውነት ሚስጥር ወደቀ በግዝፈት በውፍረታቸው ሐቂቃን የሚያጣምሙ ከአለት ከዳገት በላይ ውሸቶች ቢፈረጥሙ ያለቀን እንደጣለባት ብታንስም በማዘን ኖራ በስህተት የቀረበችው አይነክስም እሷ ተቀብራ ከተቢያ ዳር ላይ ብትጣል በእንባ ገጿ ቢከስም የገፋ ተዳፊ ሆኖ በውሸት ሁነት አትረክስም ከህይወት ከመኖር እኩል መኖሯ ስለተሰፋ የራቃት ቀን እስኪመጣ ሩቅ ናት ለሌለው ተስፋ እስኪ
كسر ريت عرضي كسر سنتي قبوا منو نشال منو ما نشال منو نشال ليني كربي منو نشال ليني أبا بابا فجأة تايسر حزن على إنه تشوف استقرنبا منو يشبين أساسكش تغير والألهون على يندب فيت زنباي بك أتلكش بابزير فيت زنباي بابزير فيت أم باوردم ستسك إنجي ستالكش كتودم زنباي بعد يا تجمعان داب بسات مان كم بسات مان غوينيات مان تمنيات يني نادي يني فكات مان كتفات مان نكاكات زنباي بك نيكا كفي كازن من درن دتركي بابزير فيت أم باوردم ينوكي أهم بتشات تاكرفي أهم بتشات تكفي سماي مدري جنة قال أساسا كش مسترا لو ساكي ودي نقون أملاك يوكا ندا تالك شبك ندا تالبي بي وستشم بمل كلل عينشم بمل لقوم لبين جنة قوكو كببو تقاقنا قوم منون شبين منون شبين يني كربي منون شبين يني أببا فقق تايسر هزنا اللاينو تشفيست قرنبا منون شبين ديني أسمي سلام دي لامن من الالشر من دزي وكمي حسب الله شو بازنا وشو برستا وشو كبونا شو يكون مي أقفا شو مي أباب الله شو سوي ستاچو بيت سابين نكي أنت أنت ما مني سلان تسوكن هنا تنقري ما فكرين يالفك أنشي يتشالة ليلان دم ما يمتع لبسا يرد أنشي ناقين تنقواني هيمون يولبي يوحالي تفند غلايا ناقود دفقون كون وان داداري نيال بجوشن ليلا سوافك نقوال لزلالم لدقيقة ساعات أهل بيجي برجع يا فك أنا مرسات من ديت قلبي طيب من ليتك أم تهنويك قربها سماي عنديت باند جلا وات أهل الزاف لي هزلا لمينا شو الجزي مديالك عنديت باند لليت بس ميتك أيارك هذا رسب بس كرش بيجا باش نونجي ما تيوصل نكش بني من لا تفرج يتم تجلا لتوسيت عن شو كن دالو رابط جلايتو على ما من زرق اللون دلج موت كمان ما بلش أي لبك نساملك أنا نيبسطك أنا نج بدل كش بدل كيزين سرقوني التنكر والهمامي أنا انت كم تشيندت سلانشك أدتشانا خالي هذا اللي مكوكم كدبال لو لكم أنا كوزيت لجنين على سادزنكم لبي بچكاني كسيت آن بكفا كهاموت بمرب اندزين بديات شرف رافي تسفاسين وراتي كر يبدل آينين زاريم درس لتايو اللي تقوى قوالج درس فاس لبود نج فوس لا تاقين يا إدان نگر تقبتو قدا صبر روالو بمن جربوا سك أي تقوى سکام من داد تلف سعی است چگراتی سبوج سلگ، آرگف و آلود رسوب کرده من دم من کساق. بدیگی آتا دو هاگر گود سکیل سوس کم میامی، سکودات سعی هون، ایا بدال قات ستا فکرین و شوم فت میسمای. چه دوباره تلیال ناتی. ودو چه فتایال ناتو، اند تمارا چو باچو. علی تراتر لذی چانال آدیسیون ناتو فامیلیو سابسکرایب مارک. يرون ملك توني عبرات جمعون تكالاك اللود سلاتشو سمتاتشو فيديو اللايك عدرك ونديهم بوداي زمرو تشاتشو شير مارك انداي زنگا ودو جزياتشو نساوتاتشو كنيغا فتا زناستلوين عبراتشو انديهم ستازوين عبراتشو بچا هلاتشو نم كالب كالبي آمسرگنا اللو نيگا بليلا فيديو تملشي اسكما دادرس بالاتشو بسلاماتشو بزتي بلدين كفو ياغنياتشو كفو ندونزو هالفواتشو يديسا كالاتشو يمرباتشو كناتشو برو لليتاتشو برو يون اللاتشو ايالكم نيبز ولسنا بتاتشو تاري عندك في عالق عبزاتشو ودهم قبابتلو بش نف چك رياكشن فيديو چين تاقين يالاتشو قتم رياكشن فيديو چالو فاني تيك توك رياكشن فيديو چالو انديو موقتاي بوداوش لاي رياكت نادر قباتشو عالن قبتاتشو فتان تلو برجينو وداتشو عالو مواه تشاو تشاو